ለገብረ ክርስቶስ ደስታ የጻፍኩትን ለማንበላችሁ። ገብረ ክርስቶስ ከስዕል ጥበቡ በተጨማሪ በጥሩ ገጣሚነቱ ብዙዎቻችን እናውቀዋለን። እኔ ደግሞ በጣም ካድናቂዎቹ አንዱ ነኝ። እንደምታውቁት ሰዓሊ ገብረ ክርስቶስ ደስታ የስዕል ጥበብ ትምህርት ቤት አስተማሪ ነበር። በአንድ ወቅት አንደኛው ተማሪውን ስዕሎች እንዲሰራ አዞት ያ ተማሪው የሳለው ስዕል ክርስቶስን ጥቁር አድርጎ ወይም አፍሪካዊ መልክ ሰጥቶት ነበር የሳለው። በዚህ ጊዜ ገብረ ክርስቶስ ደስታ ያን ስዕል ያይና ይሄን ስዕል ለምንድነው ጥቁር አድርገህ የሳልከው ይለዋል። በዚህ ጊዜ ተማሪው ክርስቶስ ፈረንጅ ሊሆን አይችልም፣ ምክንያቱም ፈረንጆች በጣም ጨካኝ ናቸው እና ክርስቶስ ጥቁር ነው ብዬ ስለማመን ክርስቶስን ጥቁር አድርጌ ስየዋለሁ ይለዋል። በዚህ ጊዜ ሰዓሊው ክርስቶስ እኮ የተሰቀለው በደሙ ነው፣ እኛን ያዳነን በደሙ ነው እንጂ በቀለሙ አይነት አይደለም ብሎ ቅር በመሰኘት ቤቱ ገብቶ የክርስቶስን ስዕል በቀይ ቀለም ብቻ ወይም በደም በሚመስል ክርስቶስ በደሙ ተሰቅሎ ሰው ማዳኑን ፍቅር ደግሞ ከየትኛውም ከዜግነትም ከዘርም በላይ የሆነ አገር የሌለው ትልቅ ሐሳብ እንደሆነ ያሳየበት ነው። በዚህ ተነሳስቼ ነበር የጻፍኩትና ለማንበብ እጀምራለሁ። ክርስቶስ ወገብረ ክርስቶስ እዩት ይሄን ጠቢብ ሸራው እስኪደማ በቀይ እየወጋ በደም እየሳለው እንጨት አመሳቅሎ ዳግም ክርስቶስን ጨርቁ ላይ ሰቀለው። ቀራንዮ ሆነ የወጠረው ሸራ፣ ጎልጎታ ሆነ የወጠረው ሸራ፣ አሁን እስኪመስል ስቃዩ ያስፈራ፣ አሁን እስኪመስል ስቃዩ ያስፈራ። ደም ከደም አረገው አበዛበት ጣረ፣ ብሩሹን አሹሎት እንደጎኑ ጦር እየወጋ ሳለው በጣም ጨከነበት ገብረ ክርስቶስም ክርስቶስ ላይ ከፋ። የቆዳው አይነቱ በደም ተከልሎ ዘሩ እስከሚጠፋ እየወጋ ሳለው እየሳለ ወጋው ዘሩ እስከማይለይ መልኩ ዝም ብሎ ደሙ እስከሚናገር የትም ያለ ፍቅር እንዳይኖረው አገር እንዳንለው ፈረንጅ እንዳንለው ጥቁር እንዳንለው ቀይ በመስቀል ላይ ሞቶ ያየውን ስቃይ በቆዳ በቀለም እንዳናሳንሰው በደሙ ተሰቅሎ ሰው ያዳነውን ሰው። ከቀናት ባንድ ሁለት ሰዎች ሲሟገቱ በቀለሙ ጉዳይ ሲከራከሩበት በተመጻዳቂ የምሁር አንደበት ባንዱ አፍ ሲጠቁር ባንዱ አፍ ሲነጣ መታገስ አቃተው ሰዓሊው ተቆጣ። ስሜቱ ገንፍሎ በብሩሽ ጫፍ ወጣ ሐሳቡን የሚገልጽ ቀለም እስከሚያጣ ሸራ ላይ ሰቀለው እንጨት አመሳቅሎ አልወጣልህ አለው ፍቅርን ስሎ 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 ፍቅርን ስሎ ስሎ በሳለው እየወጋ በደማው እየቀባ ክርስቶስ ደሙ እንጂ ዘሩ አልተሰቀለም እንጨቱ ላይ ያለው እውነት ይሄ አይደለም እያለ እስኪናገር የስዕሉ አንደበት ገብረ ክርስቶስም ለክርስቶስ ሚሆን ቀለም እስኪያልቅበት በነጩ ሸራ ላይ እስካሁን የሚወርድ ደም አፈሰሰበት። ቀለም ቀይ ቀለም የደም ቀለም የጥላ ቀለም የሁሉም ነው እንጂ የማንም አይደለም ፍቅር ዘር አይደለም። ለሰዓሊ ገብረ ክርስቶስ ተጻፈ ታህሳስ 2001። አመሰግናለሁ። ቺኛዋ ግጥም የሊስትሮ ቃዬ ትላለች። የሊስትሮ ቃዬ ረሃቤ ቢከሰኝ ባዶ ሆዴን አይቶ አፌ መሰከረ ችሎት ላይ አዛግቶ በሕይወት ፍርድ ቤት የተሾሙት ዳኛም መጽሐፉን ሲገልጹ ያልሰራ አይብላ ይል ነበር አንቀጹ። ይህንን ስትሰማ ፈጥና መጣችና ሆና ጠበቃዬ ከፍርድ አዳነችኝ የሊስትሮ ቃዬ። እኔም እሷን ይዤ አንገቴን ለሥራ ጎንበስ እንዳረኩት ችግሬን በብሩሽ ሲጠረግ አየሁት። የኩራቴን ቀንበር በጥሼ ስጥለው ከእጄ ላይ ወደዛ እንኳን የሰው ጫማው የኔም ፊቴ ወዛ። በአመታት ቀጠሮ ከጊዜ በኋላ የሚዋለው ችሎት ጥረቴን አየና ቢፈርድልኝ ሀብት ከትቢያ ተነስተው እንዲሉ ከማማ እኔም በተራዬ ከላይ ተቀምጬ አስጠረኩኝ ጫማ። ታዲያ ምን ያደርጋል ባለውለታዬን ክብሬነሽ እያልኳት ከስር ያነሳችኝ የሊስትሮ ቃዬን ከላይ ረገጥኳት። እንግዲህ አዝናለሁ በጣሙን አዝናለሁ ውዷ የሊስትሮ ቃዬ ምንም እንኳን ብትሆኝ ባለውለታዬ በጫማ ስረግጥሽ አይክፋሽ ግድ የለም ባታውቂው ነው እንጂ ለዋልላት ሁሉ እንደዚህ ናት ዓለም። በርበሬው አጨሰኝ ይላል። ያግድም አግድም ሄጄ ብዙ ተመክሬ አልሰማም ስላልኩኝ በእናቴ መድጃ ቁልቁል ተደፍቄ በርበሬ ታጠንኩኝ። ባይኖቼ ያነባው ባፌ ያስነጠስኩኝ እንደምንም ብዬ እናቴን በመሃል እንዲስል ጠየቅኩኝ። አባዬ ልጅ ሳይሆን በእድሜ የበለጠን ምን አጥፍቶ ይሆን ሲጋራ የሚታጠን ብዬ ልጠይቃት ጸጉሬን ጨምድዳ ደፍቃኝ ወደ ጭሱ ዝም ብለህ ታጠን ለየት ይላል እሱ። ከህሊናዋ ደበ ሲጣላ ከራሱ
ገላጋይ አጥቶ ነው ባፍና ባፍንጫው የሚወጣው ጭሱ። እናትና አባቱ እንዳንተ በጊዜው ያጥኑት በርበሬ ብርቅ አይሆንም ነበር ለትንባሆ ዛሬ። ዛሬም ያንተን ጥጋብ ልክ ካላገባው የበርበሬ ጭሱ ትንሽ ከፍ ስትል ትብሳለ ከሱ። ቶሎ ካልተዘጋ ያመል በራፍህ ይገባል ሲጋራ በመሐልጣትህ አለችና እናቴ ደግማ ወደ ጭሱ አንዴ ብትመልሰኝ የወደፊቱን ሱስ ነቅሎ ያስነጠሰኝ ሲጋራ እንዳላጨስ በርበሬው አጨሰኝ። ገንዘብሽ ነኝ በመሐረብ ቋጥረሽ ከጉያሽ አስቀምጪኝ ምንም አትቆጥብኝ መስሎሽ የምታጭኝ እንዳሻሽ አባክኝ እኔ ላንቺ አላልቅም እታዘዝሻለሁ በተቻለኝ አቅም አውጥተሽ ክፈኝ ለፈለግሽው ነገር እኔማ ብርሽ ነኝ እንዳልከራከር ጊዜ አልፎብኝ እንኳን የማረባ በሆን ምንም የማልገዛ ሞቼም እንድጠቅምሽ ካንገትሽ ላይ አርግኝ እንደ ማር ትሬዛ። ሞቶ ማሸነፍ ይላል ይሄኛው። ፈሪ ሸሽቶ ሲድን ባፉ ሊሾምበት ሺገዳይ ነኝ ይላል ሽሟች በሌለበት በየጦሩ ሜዳ በየትግሉ አቀበት ጀግናው ሞቶ አልቆ ማን ይመስክርበት። የኋሊት ተኪዶም ፋኖ በዋለበት ሬሳ ቢቆጠር የሞተ ካለ እንጂ በቃላቱ ጠጠር አንድም ሰው ላይ ገኝ እሱ ጦር የወጋው አላዩም ብሎ ነው ለቀሪ የሚያወጋው። እኛም ሁሉ ጊዜ የተረፈ ግነን የሞተ እየረሳን ፈሪ በምላሱ ሰላም ከሚነሳን ገዳይ ብቻ ማድነቅ እንዳይሆንብን ሱስ ሞቶ ማሸነፍን እንማር ከኢየሱስ። ሸማኔ ሰው ጥጡን በጠሰ ያገሬ ሰው ጃኖ ለበሰ በክራር ክር የጥበብ ሸማ እኔም ሰራው ነጠላ ዜማ ክሬ እስኪሆን ባለሙሉ ድርብ ጥለት ነጠላይን በሉስክስታ ወረዱበት። ከሩቅ ይሰማኛል የቤተክርስቲያን ደውል ነፍስን የሚያማልል ልብን የሚያባብል እንደ አዲስ የሆነ እንደ አዋጅ የሆነ ከቀን ሁሉ ጠዋት እሁድ የገነነ ከዕለት ሁሉ ግዕዝ እሁድ የገነነ ማለዳ ሰንጥቆ የሚያስገመግም ሰመመን መሳይ ድምፅ ከሩቅ የሚሰማ ቀላቅሎ የያዘ የካህናት ወረብ የካህናት ዜማ ነፋስ የሚያመጣው አልፎ አልፎ ሽው የሚል ተነስ ቀድስ የሚል አዳም የት ነህ የሚል አፍላ ጠዋት ሆኖ ሰማይ ከመሬት ጋር ሊላቀቅ ሲደማ ሳሮች እንዳጤዙ ምንጩ ሳይነከር ቀኑ አዲስ እንዳለ ከማለዳ ወፎች ድምፅ በልጦ በነፋስ ከሚጋጩ የዛፎች ድምፅ በልጦ ከሩቅ የሚመጣው የደወል ቤት ጩኸት የካህናት ዜማ አየሩን ሰንጥቆ ንጋት ላይ ሲሰማ ተንስኡ ስል ገና ልቤን አሸፈተው የቆየ ስሜቴን ማህሌት ያደረ የቄሳፍ ሸተተው ደሞ ያመስላቸው የቄሶቹ አቋቋም አደራደራቸው የተክሌ ዝማሜ ሸንበቆ ስልታቸው በአይነ ህሊናዬ ድቅን እያለብኝ ቅዝዝ ያደርገኛል አዳም የት ነህ ይለኛል። እንዲህ ሲነጋጋ እሁድ ሊሆን ቀኑ ሰማይ ወገግ ሲል ከደብሩ ምሰሶች የውስጠኛው ክፍል ከታቦት ማደሪያው ያጎበር ክፍልፋይ ከጣሪያው ስዕል ስር ልቆ ለመሰማት በሚጥር ትናጋ የዜማ ውድድር ባንገታቸው ዙሪያ አግድም ባሰመረው የቄሶቹ ደም ስር የሽቅም ተገፍቶ የሚወጣው ዜማ ጮሆ ንሮ ልቆ ንሮ ድንገት ጸጥ እያለ በሚቆየው ፋታ የጣነ መጎሩ ወዲያ ወዲያን ክርት ልዩ ቅጭልጭልታ በመሃል ብቅ ሲል የሚሰጠው ሰላም የሚፈጥረው ደስታ በጆሮዬ ነፍሶ አሁን እስኪ መስል ድንግጥ ያደርገኛል አዳም የት ነህ ይለኛል። ወዲያው ደግሞ ድንገት ዕጣን በነካካ የካህናት መዳፍ ተገልጦ ከተኛው የብራና መጽሐፍ ከቀይና ጥቁር የፊደላት ቆሎ በአይን እየዘገኑ ላንቃላ የውሮ ከሰማያት አምባ ከአርያም ሰፈር ተጭኖ ደመና በዜማ መሳፈር መሄድ ያሰኘኛል መዝለቅ አድማሱ ስር ከጸባዖት አምባ ከአርያም ቅጥር ብቻ እንደ ጥንቱ ሁሉ ለመሆን ያምረኛል ያኔ ቅስናዬ ሳይፈርስ ለብዙ ዘመናት በድንግልናዬ እንደጸናው ሁሉ ሰርክ ሳደቀድቅ ከደብር ሳልጠፋ ከቅዳሴ ምላሽ ከጸበር ዳር ቆሜ ድውያን ላሰልፍ ስደክም ስለፋ ነፍሴን ላለመልም ስጋዬን ሳረትም እንደኖርኩት ሁሉ እንደ ያኔ ሁሉ ለመሆን ያምረኛል። ደሞ ባፍላነቴ በልጅነት ጊዜ ማለዳ ነቅቼ በሳር ውስጥ መሃል ባለ ቀጭን መንገድ በልጅ እግሬ ሮጬ ከደብሩ ጉብታ ከደውል ቤት ሄጄ በላብ የጠቆረ ገመድ ስወዘውዝ እጅ አልደርስ እያለኝ በግርጣቴ ቆሜ የቤቱን ወጋግራ ጉት ፈልጌ ሲይዝ ያ በልጅነት የሆንኩት አኳኋኔ ሁሉ ድቅን ይልብኛል አዳም የት ነህ ይለኛል። ዳሩ ምን ሊፈይድ የከሰመ ዕጣ ጊዜ አልፎበት ጡምነቱን ያጣ አውራጅ ያጣ ቋንጣ መቼም ሕይወት መስቀሏ ብዙ ነው ታግላ ላትረታ ጸሯን ላታስገብረው ከዓለም ጋር ግብግብ ትወዳለች ተመንጥፋ ልትሄድ ለኑሮም ሳትመች
ዛሬም ማኔ ቅስናዬ ፈርሶ ድንግልናዬ ተድሶ ጥምጣሜን ከፈታው ስንት ዘመን አለኝ እንዲያ ብቻ ድንገት የጧቱ ደውል ማለዳ ቀስቅሶ አዳም የት ነህ አለኝ። እናም አውቆ የተኛን ሰው አይሰማም እንዲሉ የዛሬውን ደውል አልሰማሁም አሉ። የኔ ትዝታዎች የድሮ ቀኖቼ እንግዲህ ዝም በሉ። ልቤ እንዳደላችሁ ለስጋዬ እንዳሁን ዓለም ቁብ እንዳላት ልትመለስበት ለነፍሴም ቀን አላት። ያስኪ ሆነላት ይህ እንዳይበስባት የድሮ ቀኖቼ እየነካካችሁ አትኑብኝ ጠላት። ልሸፋፈንና አውቆ ለተኛበት የዛሬውን ደውል አልሰማሁም ልበል። የደብረ እድገቴ የቄስ ሁኔታዬ ትዝታይም ዝም በል። ግን ከሩቅ ይሰማኛል የቤተ ክርስቲያን ደውል ነፋስ የሚያመጣው አልፎ አልፎ ሽው የሚል ተነስ ቀድስ የሚል አዳም የት ነህ የሚል። ሾለ ያነጭ ጠላ የሚል ዘፈን ብዙዎቻችን እናውቃለን ይመስለኛል። የአርቲስት ጥላሁን ገሰሰ ዘፈን ሾለ ያነጭ ጠላ ይላል የግጥሙ ርዕስ። በፍቅር ሲጠጡት በላይ በላይ ቀርተው በሸክም ሊወጡ በራስ እግር ገብተው እህል ነው ገብስ ነው ደሞ ነጭ ጠላ መቼ ሰው ይጎዳል እያሉ ሲጠጡት ጊዜውም ይሄዳል ሰዓቱም ይነጉዳል። ይመሻል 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 ነገር ይበላሻል። በስተመጨረሻ እኒያ ባልንጀሮች ባንድ ላይ የመጡ በነገር ተጓስመው ለየብቻ ወጡ። ገና ሲጀምሩ ደግ ነው ያሉት ገብስ መስሎ ማያጣላ ጦር ሆኖ አዋጋቸው ሾለ ያነጭ ጠላ። ከፍጥረት ጋር ያለን መተያየትና ያለንን የነፍሳችንን አንደበት የነፍሳችንን ቋንቋ ምናልባት ብዙዎቻችን በምድር ላይ ስኖር ዘግተነው ነው የምንኖረው። እይታችንን በገደብነው ቁጥር እቺም ዓለም ሚስጥሯን ትቆጥብብናለች። እኔ ከመረመርኩትና ብዙዎች ምናልባት ወለባቸው ከሚጠይቃቸው አንዳንድ ሚስጥሮች አንዱ የሆነውን መርጬ ነው እዚህ ጋር ለማቅረብ የሞከርኩት። ሙሉ ጨረቃ ይላል ክብ ትልቅ ረቂቅ ሚስጥር ሌት የጻፈው አልቦ ቁጥር የሰማይ ከል ነጭ ነጥብ ጌጥ እንጉዳይ የመናፍስት የዛር ወላጅ ሚስጥር ሙዳይ ያልተፈታ የተፈጥሮ ስውር ቅኔ ያልገደመ ሰው ሌት ምናኔ። እኩለ ሌሊት ላይ ሙሉ ጨረቃ ሲያይ ሰው ተንከባለለ ቆሌ ባሰ አመድ ቃመ ፍም ከሰል ነከሰ ጮኸ አጓራ ተደብቆ አስፈራ ከተኩላና ከጅብ የቅንዝር ተዳራ። አንዳች ነገር ድንገት ሆኗል ከሰው መንፈስ ተመሳጥሮ ከፍጥረት ጋር ተነጋግሮ በሙሉ ጨረቃ ቀጠሮ። ሰው ምንም አያውቅም ምንድነው ይሄ ነገር ብሎም አይጠይቅም። ንቆታል ትቶታል መስሎት ባለበረት የሕፃናት ዓለም የጂኒዎች ተረት። ግማሹ ጨረቃ ሙሉ የሆነለት ደስ ይላል ነው እንጂ አይልም ያስፈራል። በባህር ዳርቻ ተቃቅፎ ይዞራል ፍቅርን ይማማላል ቃል ኪዳን ሊያስር ካሻው ላይ ቆሞ ሙሉ ጨረቃ ስር። ሙሉ ጨረቃ ግን ሙሉ ሚስጥር ይዞ ያልተተነተነ በሰው ሲተረጎም ያምራል ብቻ ሆነ። ሙሉ ጨረቃ የዲዳሌት ቋንቋ የፍጥረት አፍ ተርታሪ የባቢሎን ጉራማይሌ ልሳን ሻሪ የአንድ ቋንቋ ትንግርት ለኮከብ ሰማይ ሰራዊት ለሰው ለእንስሳ ለአራዊት የመንፈስ ግርሻት ሹመኛ የፀሐይ ዙፋን ተረኛ። ሙሉ ጨረቃ የሌት እጩ የሰው ያይኑ ተቃራኒ ግራ መደብ ግልባጩ በነጩ ላይ ጥቁር ሳይሆን በጥቁሩ ላይ ሆኖ ነጩ። ድንገት ሲያይኝ እኔም ሳየው ከላይ ሰማይ በሙሉ አይኑ ሚንቀለቀል ሚስጥር አየው ከብሌኑ። አንዳች ነገር የሚናገር የሚመስል የሚያስፈራ ከላሎና ከዛር ወላጅ የሚዳራ ከመናፍስ የሚጠራራ ከላይ ሰማይ ታች ድረስ የሚመላለስ እሳት አካል ክንፈ የሎስ ስውር ፈረስ። ብቻ ድንገት አየው የተፈጥሮን ስውር ቅኔ ድብቅ ሚስጥር በሚያበራ ዜሮ መሳይ ሙሉ ቁጥር። አየው አዎ አየው ከባህር ጋር ቋንቋ እንዳለው ከነፋስ ጋር ቅኔ እንዳለው ከእሳት ጋር ቋንቋ እንዳለው ከአፈር ጋር ስም እንዳለው። አዎ አየው አዎ አለው አንዳች ሚስጥር ይህን ነጭ ማሾ ሲፈካ ሲደምቅ ሲላላ ሲጠብቅ ሲተንሽ ሲተልቅ ከላይ ብቻ አይተነው ብንልም ውበት ነው። ሚስጥሩ ቢገለጥ ነገሩ ወዲህ ነው ግማሹም ያልገባን ሙሉ ጨረቃ ነው። በቃን መስኮ ላድራስ